تناسل نتكبر أشياء بريدة ما تشوف أشياء تونا بريدة وزينا وتشنا سما تشوالن زينا من ناس سما تشون يا بتما سفانا ثامرو غران يزاري ما يزه هولت كان ولت شاسرا مستام ثورت زينا وتشين كما سما تاچن بفيت أرست زينا والناس قدم لنا يا مكلاك يا سراوي توتك أمو يفانون كسكاسي يتتنا كرم انجستي انجلا يكون بولشان قدالي جمع يبيت اسرائيل ويان سقات يا سودان كاوس يتافنا يسراتين غوش دمز رات كيلو ناس على يتوب اينت قدي يونا بنا فرانسيس يميلونا للو چموك تايزينا وچالون زرزرون نهو بأمارا كلل له قوت أفنات الكوت سبتو عجو كتن كساك سوات تادرو جمكا كل آن دان دو چوت إلو يت أفمونا عجو تاوكال بولكايت غنبار كمي جنيو تادرو جمكا كل يه منغستن عدس ارمجاب مكاوم زاريم كترا عجو بركت يالو تادرو جودة ارترا مغبات عجو تاوكال بأمارا زبلاي تقلام نسترو آگزاز يورمو بلچگنا پارتين على مار رام دالو يالا چوني مكلاكي أسراويتون عزاجوش غنبار قدن بمادرق بتلايو يه أمارا أكبويش كاسمار راچو مكلاكي أسراويت عبالات ماكل أنداندو چيهت آلو يهت أفو موناچه تاوكسيون بتلايم بولقايت غنبار كمي گنيوت زاري لولت تنياقزي ويد ايرترايتو سنو تادروش يمنغستن ارمجاب مكاوم دنبر تشاگرو ميدا اچو تاوكوال تاكبابي امي گنيو منچو چنده امي گلسوت لهولة تنياقزي كولقاي تاكبابي وتادروش يه اگزازون ارمجاب مكاوم وده ارترايدو سيون بلیلا وکل سمین شوان چمرو بتلایو امارا اکبویوچ لهگوت افنا يفانو عبالاتن اندیوگو تدک اندی اسفتو يه لیوهای لعبالات که تگنیو اندیوگونا تدک اندی اسفتو گبریون چمر تدک لما اسفتا تلکوت ستو اچو سفیق اسکاسات درگو کت سمارو تی مکلاکی اسراویت مکاکل بلفو تکیت کنات بچا درجا بدرجا بتلایو مکنیاتوچ کام پاچون ایت آلو میت افون دالو تاوکوال يه مکلاکی اسراویتو ریفورمی سر را لیتوالی بیونم زاریم با آند بیهری ولی نت کت ترسر اندیون ایت و سری آلو ارمجا بتملکتا بسراویتوس کفتن یا تک آمو یاسن سامونون بتلایو مکلاکی اسراویتو کوات گای تدرگون دبک سمنت تکتلو تکدن آلی میل سمیتوچ یاد دگو ممتا تاچو سیگل چه کویسیون کفانو نالیو آلگا تورنت لمادرگ አስቀድሞ ሲሰጥ የነበረው ቅስቀሳና ካቶ ግርማይ ሽጥላ ግድያም በኋላ ከፍተኛ ወከባ በመፍጠር የፋኖ አባላት የተባሉትን ለማሳደድ የተሰጣቸውን ተልኮ እየጣሉ የመከላከያ ሰራዊት አባላት የሚጠፉ እንዳሉ ታውቋል። ይበንድ እንዳለ የአማራ ፋኖ አንድነት የህዝብ ግንኙነት ኃላፊና የምስራቅ አማራ ፋኖ ስልጠና ዋና መምሪያ ኃላፊ ፋኖ መንበር አለሙ በጎንደር ከተማ ታፍኖ ከሶስተኛ ፖሊስ ጣቢያ በፌደራል ፖሊስ አባላት ተወስዶ የደረሰበት እንዳልታወቀ ተገለጸ። የአማራ ፋኖ አንድነት የህዝብ ግንኙነት ኃላፊና የምስራቅ አማራ ፋኖ ስልጠና መምሪያ ዋና ኃላፊ መንበር አለሙ በጎንደር ከተማ መታፈኑን ተከትሎ ከአንድ ጓደኛው ጋር ትላንት ሚያዝያ 21 ቀን 2015 ዓ.ም ምሽት አካባቢ ጎንደር ከተማ ቀበሌ 18 ሸዋዳቦ አካባቢ በደህንነትና በፖሊስ አባላት ከታፈኑ በኋላ ወደ ሶስተኛ ፖሊስ ጣቢያ ተወስደው በከተማው ታስረው የነበረ ሲሆን አሚማ ምንጮቹን ጠቅሶ ዛሬ እንደዘገበው ነፋኖ መንበር ዛሬ ሚያዝያ 22 ቀን 2015 ዓ.ም ከቀኑ 6 ሰዓት አካባቢ ከጣቢያ እንዲወጡ ተደርገው መወሰዳቸው ተገልጿል። ፋኖቹ የተወሰዱት ወደ አዘዞ የፌደራል ካምፕ ሲሆን ምናልባት ወደ አዲስ አበባ ሊወስዷቸው ይችላሉ የሚል ግምቶች እንዳሉ ታውቋል። ፋኖ መንበር አለሙ ለአማራ ህዝብ ፋኖነት ተሰልፎ ከፍተኛ ትግል በማድረግ ግፍን በመጠየፍና ግፈኞችን ፊት ለፊት አምርቦ በመታገል ለአማራ ብሮም ለሀገር የሚበጀውን ነገር ሁሉ ያለምንም ማቅማማት ይፈጽም እንደነበር ይኸው ዘገባ አስታውሷል። ይበንድ እንዳለ በአዲስ አበባ የመላው ኢትዮጵያ አንድነት ድርጅት ስራ አስፈጻሚ አባልና የደቡብ ወሎ ዞን ተውለደሬ ወረዳ ፓርቲው እጩ ተወዳዳሪ የነበሩት መምህር መሐመድ ኢማም በሃይቅ ፖሊሶች ትላንት ታስረው ድብደባ እንደተፈጸመባቸው ታውቋል። መምህር መሐመድ ኢማም ትላንት ሚያዝያ 1 ቀን 2015 ዓ.ም ከቀኑ 8 ሰዓት ላይ በሃይቅ ፖሊሶች መታሰራቸውን በከተማው ከንግድ ቦታ በአራት ፖሊሶች በባለቤታቸውና በጎረቤቶቻቸው ፊት በመሳሪያ ሰደፍ በዱላ እየተደበደቡ ተወስደው መታሰራቸው ታውቋል። ከቤተሰባቸው ጋር እንዳይገናኙ የተከለከሉ ሲሆን ሌሎች ወጣቶችም በአካባቢው ባይክ ከተማ የተደረገውን ሰልፍ አስተባብራቸዋል በሚል መያዛቸው ታውቋል። የአማራ ብልጽግና ጽፈት ቤት ኃላፊ የነበሩትም ሰሞን ማነታቸው ባልታወቁ ኃይሎች በአማራ ክልል መሃል ሜዳ ውስጥም የተገደሉትም አቶ ግርማ የሽጥላም አዲስ አበባ ከተማ ላይ አስክሬናቸው ሽኝትም ተደረገለት። በትውልድም ስፍራቸው ሰሜን ሸዋ ዞን መሃል ሜዳ የቀብር ስነ ስርዓታቸው ተፈጸመ። ዛሬ አዲስ አበባ ላይ በወዳጅነትም አደባባይ የሽኝት ስነ ስርዓት የተደረገላቸው የቀድሞ የብልጽግና ፓርቲ ማዕከላዊ ስራ አስፈጻሚና የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽፈት ቤት ኃላፊው አቶ ግርማ የሽጥላም
ተፈናቅላ አስክሬናቸው ለመሸኘት የሥራ ባልደረቦቻቸው የፌደራልና የክልል የሥራ ኃላፊዎች ሽኝት እየተደረገለት ሲሆን የአቶ ግርማ ማነትን በተመለከተ በቅርብና በሥራ ጉዳይ የሚያቋቸው የሐዘን መልእክታቸውን አቅርበዋል። ወንድሜን ጋሼን ተነጠኩኝ ያሉት የአቶ ግርማ የሽጥላ ወንድም ኃይሌ የሽጥላ ሩቅም አላሚ ባሏቸው ወንድማቸው ድንገተኛ መቀጨትን ቤተሰባቸው ላይ የደረሰውን የሞራል ስብራትንም ተናግረዋል። ከመስከረም 2014 ጀምሮ ህይወታቸው እስካለፈበት ያለፈው ሚያዝያ 19 2015 ድረስ የብልጽግና ፓርቲ ማዕከላዊ ሥራ አስፈጻሚና የአማራ ብልጽግና ፓርቲ ቅርንጫፍ ጽፈት ቤትም ኃላፊ በመሆን ያገለገሉት አቶ ግርማ የሽጥላ ከእናታቸው ወይዘሮ ስመኝ ዘውዴ ከአባታቸው አቶ የሽጥላ ወልደ ጻዲቅ በቀድሞ ሸዋ ክፍለ ሀገር በመንዝና ግሼን አውራጃ ጌራ ምድር ወረዳ መሃል ሜዳ ከተማ በ1967 ዓመተ ምህረት የተወለዱ መሆናቸውን የገለጸው ዝክረ ታሪካቸው የሶስት ሴት ልጆችና የአራት ወንድ ልጆች አባትም እንደነበሩም ታውቋል። አቶ ግርማ የሽጥላ በወላጆቻቸው ፍላጎትና ጥያቄ መሰረት አስክሬናቸው ወደ ትውልድ አካባቢያቸው መሃል ሜዳም ተጉዞ የቀብር ስነ ስርዓታቸው መፈጸሙም ታውቋል። በኢትዮጵያ ውስጥም ከቅርብ ጊዜ ወዲህ ከፍተኛ ባለስልጣናትና ታዋቂ ሰዎችን ኢላማ የሚያደርጉ ጥቃቶች መበራከትም ጉዳይ ከኢትዮጵያን አልፎ የዓለም አቀፍም የዜና አውታሮች መወያያ ርዕስ እየሆነ መምጣቱ መረጃዎችም ይገልጻሉ። በአማራ ብሔር ተወላጅ የሆኑ ፖለቲከኞች ማህበራዊ አንቂዎች ጋዜጠኞች ላይ የሚደረገው አፈሳና ማሳደድ ተጠናክሮ ቀጥሏል። የባልደራስ ጽህፈት ቤት ኃላፊ ዳግም ለስር ተዳረገች አገዛዙ መንግስት ሊገለብጡ ነው በሚል በሀገር ውስጥና በውጭ ያሉ ጋዜጠኞችን ማህበራዊ አንቂዎችና ፋኖችን ተጠያቂ አድርጎ ወንጅሏል። የባልደራስ ሁለተኛ ዲሞክራሲ ፓርቲ ጽህፈት ቤት ኃላፊ የሆነችውና በተደጋጋሚ በፖለቲካ አቋሟ ሳቢያ ስትታሰር ስትፈታ የቆየችው ወይዘሮ ቀለብ ስዩም ወይም አስቴር ስዩም ከአራት ልጇ ጋር ዛሬ በኦህዲድ ኃይሎች ታፍና መታሰሯን ከአገር ቤት የወጣው መረጃ ይገልጻል። በሜክሲኮ በሚገኘው የፌዴራል ፖሊስ ወንጀል ምርመራ ማምሻውን ታፍና የተወሰደችው አስቴር ስዩም እስሯ ሰሞኑን በአማራ ብሔር ተወላጆች የሆኑ ፖለቲከኞች፣ ጋዜጠኞች፣ ማህበራዊ አንቂዎችና ፋኖ አባላትና በተለያየ ደረጃ የሚገኙ ግለሰቦች ላይ በጅምላ የሚፈጸመው እስር አካል ሊሆን እንደሚችል ተገምቷል። ይህ በእንዲህ እንዳለ የኦሮሞ ብሔር ተወላጆች በበላይነት የሚመሩት ኮሚቴ የጸጥታና ደህንነት የጋራ ግብረ ኃይል ዛሬ ማምሻውን ባወጣው መግለጫ በአማራ ክልል ህገ መንግስታዊ ስርዓትን በኃይል ለማፍረስ በማሰብ በህቡ ተደራጅተው በቁጥጥር ስር ከዋሉ ግብረ አበሮቻቸው ጋር ሲሰሩ ነበር በማለት በአገር ውስጥና በውጭ የሚገኙ ጋዜጠኞች፣ ማህበራዊ አንቂዎችና ፋኖ አባላትን ተጠያቂ በማድረግ ወንጅሎ መግለጫ ሰጥቷል። የ250 በቅርቡ 4 ኪሎ ላይ ከሚገኝ ጽህፈት ቤታቸው የስቱዲዮ ቃጭ የተዘረፈባቸው የ251 ጋዜጠኛ የ251 የዩቲዩብ ሚዲያ ባለቤትና አዘጋጅ የሆነው ጋዜጠኛ ሙልጌታ አንበርብር ጦርነቱን ተከትሎ መከላከያ ሰራዊት ህዝቡ ላይ ሽሽት እያደረገ መምጣቱን በአንድ ወቅት ማጋለጡን ተከትሎ ታስሮ የተፈታው ጋዜጠኛ ጎበዜ ሲሳይ እንዲሁም ሰሞኑን በተቀነባበረ መንገድ በሐሰት የተሰራጨው የምሬ ወዳጆና የበለጠ ጋሻው የተባለ የስልክ ልውውጥን መሰረት ማድረግ ውንጀላውን ታሳቢ በማድረግ ምሬ ወዳጆና በለጠ ጋሻውን ከፋኖ አባላት ከውጭ ሀገራት ጋዜጠኛ መሳይ መኮንን፣ ፖለቲከኛው ልደቱ አያሌው፣ ማህበራዊ አንቂው ዘመድኩን በቀለ፣ ከኢትዮ 360 ጋዜጠኛ ኢየሩሳሌም ተክለ ጻድቅ፣ ብሩቅ ይባስ፣ ምናላቸው ስማቸውና ሀብታሙ አያሌውን ተጠያቂ አድርጎ ወንጅሏል። ህወሓት የፌዴራል መንግስቱን በበላይነት በተቆጣጠረ ወቅት በተመሳሳይ ክስ በውጭ ሀገራት የሚገኙ ጋዜጠኞች፣ ማህበራዊ አንቂዎችን ተጠያቂ አድርጎ ሲወነጅል እንደነበር አይዘነጋም። በጠቅላይ ሚኒስትሩ አገዛዝ በኩል የአቶ ግርማ የሽጥላ ግድያን ተከትሎም ሆነ ከዛ በፊት የአማራ ህዝብን አንገት ለማስደፋት እየተወሰዱ ያሉ የጅምላ እስሮችና ሐሰተኛ ወንጀላዎች የስርዓቱ የደረሰበትን መደናበርና በጅምላ በማጥቃት ስልጣኔን አስቀጥላለሁ ብሎ ማሰቡን እስሮቹን ተከትሎ በተደጋጋሚ የሚሰጡ አስተያየቶች ሲቀርቡ ቆይተዋል። የጸጥታና ደህንነት የጋራ ግብረ ኃይል የሚባለው ጠቅላይ ሚኒስትሩን ጨምሮ የኦሮሞ ብሔር ተወላጅ የሆኑ ዋና ዋና የአገሪቱ ከፍተኛ ባለስልጣናት በበላይነት የሚመሩት ሲሆን ይህ የአንድ ቡድንን ጥቅም ለማስከበር እየተንቀሳቀሰ ነው የተባለው ግብረ ኃይል እንደ የኦሮሞማን አገዛዝ ፍላጎት ለማሳካት አገራዊ ተቋማትን እያዋረደ እየተጠቀምባቸው ነው የሚሉ ወቀሳዎችም ተከትለው መቅረብ ጀምረዋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በአማራ ክልል ደቡብ ወሎ ዞን ኮምቦልቻ ከተማ አዲስ ደረቅ ወደብ ለመገንባት የተያዘው በጀት ወደ ኦሮሚያ ክልል ጅማ ዞን የደረቅ ወደብ ግንባታ
ተዟዙራል በተባለው መረጃ ዙሪያም ምላሽም ሰጠ። የድርጅቱ ባለስልጣናትም እንደገለጹት ከኮምቦልቻ ድረቅ ወደብ ጋር ተያይዞም ሰሞኑን ሲሰራጭ የነበረው ዜና በጀቱም ከአማራ ክልል ደቡብ ወሎ ዞን ኮምቦልቻም ከተማ አዲስ ድረቅ ወደብ ለመገንባት የተያዘው በጀትም ወደ ኦሮሚያ ክልል ጅማ የድረቅ ወደብ ግንባታም ተዟዙራል የተባለው ዜና የተዛባና አንዳችም በጀትም ያለመዛወሩን አመራሮቹ የድርጅቱን የዘጠኝ ወራት የእቅድ አፈጻጸም አስመልክቶ በሰጡት ጋዜጣዊ መግለጫ ላይ አብራርተዋል። በኢባቴሎ ኦይድም የፖርትም ተርሚናል አገልግሎት ምክትል ዋና ስራ አስፈጻሚው አቶ ምረታብም ተክሉም እንደገለጹት ከኮምቦልቻ ላይ የታቀደው የደረቅ ወደብ ተርሚናል ቦታ በጣም ጠባብ እንደነበረና የተሻለ ቦታ ለማግኘትም 5 አመታት በላይ መፍጀቱን አውስተው በስተመጨረሻም የተሻለ ቦታ መገኘቱን ገልጸዋል። ተመረጠ የተባለው የደረቅ ወደብ ለኢንዱስትሪ ፓርክ፣ ለአየር ማረፊያም፣ ለባቡር ሐዲድ በጣም የቀረበ መሆኑንና የክልሉ መንግስትም ይሁንታ እንዳለበት የገለጹት ባለስልጣኑ ከግማሽ ቢሊዮን ብር በላይ ካሳም እንዲከፈል መጠየቁንም አክለው ገልጸዋል። እስካሁን ድረስም 8 ወደቦችም ያሉት 2 የማስፋፊያም ስራዎችም ወደፊትም ለመስራት በእቅድ እንደያዘ የገለጹት ምክትል ዋና ስራ አስፈጻሚው መስሪያ ቤቱ በእቅድ የሚንቀሳቀስ በመሆኑ እያንዳንዱ ፕሮጀክት በእቅድ የሚንቀሳቀስ ስለሆነ በጀቱም ከደቡብ ወሎ ዞን ኮምቦልቻ ወደ ጅማ ተዛውሯል የሚለው የሐሰት ፕሮፓጋንዳ ነው። ከአንድ በጀት ወደ ሌላ በጀትም የሚወሰድበት አግባብ የለም ብለዋል። ከዚህ በተጨማሪም በሰሜን ኢትዮጵያ ጦርነት የተነሳም ተቋርጦ የነበረው የመቀሌ የደረቅ ወደብና ተርሚናል ለማስቀጠል የሰው ኃይል፣ የአይቲ እና የመሳሪያዎች ማዘጋጀት መካሄዱ የተገለጸ ሲሆን በቀጣዩ ሳምንታትም ስራ ይጀምራል ተብሎ እንደሚጠበቅ ባለስልጣኑ አክለው ተናግረዋል። ሰሜን ሸዋ ላይ ለተፈጸመ ግድያ ራያ ቆቦ ላይ ነዋሪዎችን እያመሰ የሚገኘው መከላከያ ሰራዊት ህዝቡ ላይ ሽብር እየፈጠረ ነው። የፋኖ አባላት የተባሉ ቤተሰቦች ስር ተጠናክሮ መቀጠሉ ታውቋል። በሰሜን ሸዋ ግድያ የተፈጸመባቸው የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊና የገዢ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ግርማ ይሽጥላን ግድያ ሽፋን በማድረግ በራያ ቆቦ መከላከያ ሰራዊቱ እየፈጸመ የሚገኘ የመብት ጥሰት ነዋሪዎችን እያማረረ መሆኑን ተጨማሪ መረጃ ወጥቷል። በትላንትና ዕለት በራያ ቆቦ መከላከያ ሰራዊቱ ቤት ለቤት ፍተሻ እያደረገ ነዋሪዎች ላይ የመብት ጥሰት እየፈጸመ መሆኑን ጠቅሰን የዘገብን ሲሆን ዛሬ በወጣ ተጨማሪ መረጃ ከ10 በላይ የፋኖ ቤተሰቦች ጭምር መታሰራቸውና ህዝቡ በእርምጃው እየተማረረ መሆኑ ታውቋል። ከአርብ ምሽት ጀምሮ እስከ ትላንት ምሽት ድረስ ከቆቦ ወደ አላማጣ ይሁን ወደ ወልዲያ ለመሄድ መንገድ ተዘግቶ እንደነበር የገለጹ ነዋሪዎች ከቀናት በፊት ከመከላከያ ሰራዊት ጋር በሽምግልና ታርቀው ወደ ማህበረሰቡ የተቀላቀሉ የፋኖ አባላትም እየተሳደዱ መሆኑን ገልጸዋል። ከአስር በላይ የፋኖ አባላት ቤተሰቦች ለእስር እንደተዳረጉ ጠቅሰው ሌሊት በሚደረገው የቤት ለቤት ፍተሻ በተለይ ሴቶች እየተሳቀቁ እንደሆነ ገልጸው ሰውየው የተገደሉት ሰሜን ሸዋ ሆኖ ሳለ ገዳዮቹ ቆቦ ውስጥ ናቸው ብሎ ማህበረሰቡን ሰላም መንሳት ተገቢ አይደለም በማለት ነዋሪዎቹ ማማረራቸውን፣ ህዝብን ለአመጽ ከማነሳሳት ውጪ ፋይዳ ያለው ተግባር እንዳልሆነ መናገራቸውን አዲስ ማለዳ ዘግቧል። ደሸኔ ያሉ ታጣቂ ኃይሎች ዜጎች ከቀያቸው እያፈናቀሉና መንገድ ላይ እያገቱ ብዙ ጥፋት የሚያደርሱ ኃይሎችን ችላ በማለት ምንም ባልተፈጠረበት ቆቦ ላይ ይህን ሁሉ ግርግር መፍጠር የመንግስት አካሄድ ፍትሐዊነት የጎደለው አገዛዝ መሆኑን በተግባር የሚያሳይ እርምጃ ነው ሲሉ ነዋሪዎች ተናግረዋል። በዚህ ወቅት ተዘግተው የነበሩ መንገዶች ተከፍተው መደበኛ እንቅስቃሴ የቀጠለ ቢሆንም ማህበረሰቡ አሁንም መደናገጥና ስጋት ውስጥ እንደሆነ ከአማራ ክልል ብልጽግና ጽህፈት ቤት ኃላፊ ግርማ ይሽጥላ ግድያ በኋላ የጸጥታና የደህንነት የጋራ ግብረ ኃይል በአማራ ክልል ህገ መንግስታዊ ስርዓቱን በማፍረስ ክልላዊ ስልጣን በኃይል ለመቆጣጠር በሚል በመፈንቅለ መንግስት ስም ጽንፈኛ ሲል የፈረጃቸውን ኃይሎች በመወንጀል የማያዳግም እርምጃ እየወሰድኩ ነኝ ሲል መግለጫ ማውጣቱን ጠቅሰን መዘገባችን አይዘነጋም። የጋራ ግብረ ኃይል የተባለው በኦሮሞ ብልጽግና ፓርቲ ከፍተኛ አመራሮች በኦሮሞ ብሔር ተወላጅ የሆኑ የአገዛዙ ተሿሚዎች የሚመራ ሲሆን አገርን የማይወክልና በአማራ ህዝብ ላይ ጦርነት ያወጀበት አዋጅ ተቀባይነት የለውም የሚል ተቃውሞች ሲቀርቡ የቆየ ሲሆን የአማራ ክልል ባለስልጣናትም ተመሳሳይ አስተያየቶችን እየሰጡ የጥፋት እቅዱን ለማስፈጸም እየተንቀሳቀሱ ነው በሚል ወቀሳ እየቀረበባቸው ይገኛል። የጠቅላይ ሚኒስትሩ አገዛዝ እየወሰዳቸው ያሉ ወታደራዊ እርምጃዎች የአማራ ክልልን ትጥቅ በማስፈታት ራያና ወልቃይትን ለህወሓት አሳልፎ ለመስጠትና አማራ ክልልን አዳክሞ ተቆጣጠርኩ ያለውን ማዕከላዊ መንግስት ስልጣን አጠናክሮ ሁለት ሀገር ለመፍጠር የሚያደርገው እንቅስቃሴ ለማስፈጸም የሚወስደው እርምጃ አካል መሆኑ ተደጋግሞ ሲጠቀስ ቆይቷል። መንግስት ሰበብ ፈልጎ የፋኖ አባላትን ለመምታት እንዲሁም ክልሉን የቀውስ ማዕከል ለማድረግ የታሰበ ተገቢ ያለውን አካሄድ መሆኑ በተደጋጋሚ በቅሬታ እየቀረበ ይገኛል።
በእስራኤል ውስጥ ወላጅ አባቷን በሞት የተነጠቀችው አንዲትም ትውልድ ኢትዮጵያዊት እና ቤተሰቧም ከእስራኤል ተጠርዘው ወደ ኢትዮጵያ ሊላኩ የመሆናቸው ጉዳይ ታላቅ ቁጣም ቀሰቀሰ። የሟች ወንድም ውሳኔውን በጥይት የመደብደብ ያህል ነው ሲሉም ገልጸውታል። እንደ እስራኤሉ ሃርቴስ ጋዜጣም ዘገባም የእስራኤል ዜግነት ያላት የ8 ዓመቷም ጄፊን እና ወላጅ እናቷ ወይዘሮ ማዓዛም በእስራኤል ውስጥ የመኖሪያ ህጋዊ መብት የላችሁም ተብለው በኃይል ሊባረሩ የመሆኑ ጉዳይ ቅሬታን ፈጥሯል። ህጋዊ መብታቸውን ለማስጠበቅም እንቅስቃሴ መጀመራቸውም ታውቋል። በዕብራይስጥኛ ቋንቋም የወይን ግንድ የሚል ስያሜ ያላት ጄፊን ለሂሳብ ትምህርት ልዩ ፍላጎት ያላትም ከጓደኞቿ ጋርም አብሮነትን ትሻለችም ብሏል ጋዜጣው። የሁለተኛ ክፍል ተማሪ የሆነችው ራሽን ሌትዞን በተሰኘው ከተማ ውስጥም የኢትዮጵያ ዜግነት ካላቸው ከእናቷ ወይዘሮ ማዓዛ ጋር የምትኖረው ጄፊን በወላጅ አባቷ ምክንያትም የእስራኤል ዜግነት ቢኖራትም ወላጅ አባቷም አቶ ናትናል ጌታውን እንደ ፈረንጆቹ አቆጣጠር በ2019 ከዚህ ዓለም በሞትም ሲለዩ ወላጅ እናቷ ወይዘሮ ማዓዛም የዜግነት ወይም የመኖሪያ ፍቃድም ጥያቄያቸውን ባለመቋጨቱ ታዳጊዋ ጄፊንና ወላጅ እናቷ ወይዘሮ ማዓዛም እስራኤልን ለቀው ከመውጣት ውጪ ሌላ አማራጭ እንደሌላቸው የእስራኤል የህዝብ የኢሚግሬሽንና የቦርደር ባለስልጣን መስሪያ ቤትም አስታውቋል። የሟች አቶ ጌታውን ወንድም የጨቅላዋም ጄፊን አባትም አቶ የሟች አቶ ጌታውን ወንድም የሟች አቶ ጌታውን ወንድም የጨቅላዋ ጄፊን አጎትም አቶ አርያም በጉዳዩ ዙሪያ በሰጡት አስተያየትም በውሳኔው በእጅጉ ተደናግጫለሁ። እኛም እዚህም ታላቅ ቤተሰብ ያለን መሆናችን እየታወቀም እንዴት ቤተሰባችን እንዲለያይ ይደረጋል? ይህ ውሳኔ ደረቴ ላይ በጥይት የመመታት ያህል ሆኖም ተሰምቶኛል። እኔም በተስፋይቱ ምድር እስራኤል ለመኖር ለእስራኤል መንግስትም የበኩላችንን አስተዋጽኦ ላደረግን ትውልደ ኢትዮጵያን ይህ አይነቱ ውሳኔ እኛን ከሱዳን የመከራ ህይወትም አውጥቶም ከዚህ ላደረሰን ወንድሜ ጌታውን ዳግም ሞት በመሆኑም የወንድሜ ቤተሰብን ለመንከባከብና ለመታደግም የሞራልና የሰብአዊ ግዴታ አለብኝም ብለዋል። ባለቤታቸውን አቶ ጌታውን ኢትዮጵያ ውስጥ በጓደኝነት አማካኝነት ተዋውቀው ልጅ ለመውለድናም ትዳር ለመመስረት የበቁት ወይዘሮ ማዓዛም ጨቅላ ልጃቸው ጄፊን ይህ አይነቱ እድል አይታሰብላትም፣ ለ8 ዓመት ልጅም ይህ አይነቱ አሳዛኝ ውሳኔ አይመጥናትም ሲሉ ቅሬታቸውን ገልጸዋል። የአቶ ጌታውን ቤተሰቦችም በቀጣይነትም የእስራኤሉ ከፍተኛ ፍርድ ቤት ውሳኔውን እንዲቀይረው የእስራኤል የአገር ውስጥ ሚኒስትርም እንዳያባራቸው የይግባኝ ደብዳቤ ለማስገባት በሂደት ላይ መሆናቸውን ጋዜጣው አክሎ ገልጿል። የጠቅላይ ሚኒስትሩ አገዛዝ ከጀርባ ይደግፈዋል ከሚባለው ኦነግ ሽኔ ጋር ድርድር እያደረግኩ ነው በሚልበት በዚህ ወቅት ከአማራ ክልል የተነሱ መንገደኞች ላይ በኦሮሚያ ክልል የተፈጸመው የሰሞኑ ጥቃት ተድበስብሶ እንዳይቀር ስጋት አለ። ከጥቃቱ ከሞቱትና ከተረፉት ሌላ ጉዳት የደረሰባቸው ሆስፒታል ይገኛሉ። ከራያ አላማጣ ተነስተው ወደ አዲስ አበባ ሲጓዙ የነበሩ የኛ ባስ በተሰኘ የህዝብ ማመላለሻ ላይ ባለፈው 5 ሚያዝያ 19 ቀን 2015 ዓ.ም ከምሽቱ 12 ሰዓት አካባቢ በኦሮሚያ ክልል ሲደርሱ በታጣቂዎች በተፈጸመ ጥቃት ሹፌሩና ረዳቱ ወዲያ ህይወታቸው ማለፋቸው የተዘገበ ሲሆን በወቅቱ ጥቃት ተፈጽሞባቸው ዛሬም በአዳማ ወይም ናዝሬት በሆስፒታል የሚገኙ መንገደኞች ያሉ ሲሆን ጉዳዩ ተድበስብሶ እንዳይቀር ተጎጂዎች እየጠየቁ ይገኛል። ከአምስት ያላነሱ ተጓዦች ቁስለኛ ሆነው አዳማ ከተማ ለህክምና መወሰዳቸው የተገለጸ ሲሆን ከተሳፋሪዎቹ ጋር አብረው ለረፍት ወደ ቤተሰቦቻቸው እየተመለሱ የነበሩ የመከላከያ ሰራዊት አባላትም ከፍተኛ ጉዳት እንደደረሰባቸው ነዋሪዎች መናገራቸውን የጠቀሰ ዘገባ ወጥቷል። ጥቃት አድራሾቹ የተኩስ ሩምታ ከፍተው ጉዳት ያደረሱት በኦሮሚያ ክልል ምስራቅ ሸዋ ዞን በመታራና ቦለንጭቲ ከተማ መካከል ላይ ሲሆን ጥቃቱ ከተፈጸመ ከጥቂት ደቂቃ በኋላ ቁጥራቸው ከአምስት የማይበልጡ የመከላከያ ሰራዊት አባላት ወደ ቦታው መድረሳቸውን የገለጹት የአይን እማኞች በኛ ባስ ላይ ጥቃት ካደረሱ በኋላ በሚኒባስ ሲጓዙ የነበሩ ሰዎችን አግተው መውሰዳቸውን አረጋግጠዋል። ጥቃት አድራሾቹ የተወሰኑት መደበኛ፣ ሌሎች ደግሞ ወታደራዊ ልብስ የለበሱ መሆኑን የገለጹ ሲሆን መንገደኞቹ እነዚህ ያሎች የሸኔ ታጣቂዎች ሊሆኑ እንደሚችሉ መገመታቸውን፣ ተሳፋሪዎች ካላማጣ በቆቦ መገንጠያ አድርገው በአፋር በረሃ በኩል ወደ አዲስ አበባ ሲጓዙ እንደነበር ጠቅሰው የሰው ሕይወት እንዲተራ ሲሆን በመገናኛ ብዙሃንም ሆነ በመንግስት ምንም ትኩረት አለመሰጠቱ እንዳሳዘናቸው ጋዜጠኛ ሳሙኤል ታዴ ዘግበዋል። ጥቃቱን በተመለከተ በትላንትና ሁለት መረጃዎችን ጠቅሰን የዘገብን ሲሆን ከጥቃት የተረፉ ግለሰቦች ለኢትዮጵያ ሰብአዊ መብት ኮሚሽን የጠቅላይ ሚኒስትሩ አገዛዝ ከኦነግ ሽኔ ጋር እደራደራለሁ በማለት፣ በሌላ በኩል ኦነግ ሽኔ ዛሬም ድረስ ጥቃት እየፈጸመ የሚገኝበት ሂደት ተድበስብሶ እንዳይቀርና ታፍነው የተወሰዱ ዜጎች የደረሱበት አለመታወቁ ስጋት ላይ እንደጣላቸው ለተጎጂዎች የቀረቡት ተጨማሪ መረጃዎች ገልጸዋል። በዶክተር ዳንኤል በቀለ የሚመራው የኢትዮጵያ ሰብአዊ
መብት ኮሚሽን በህገወጥ መንገድ የጠቅላይ ሚኒስትሩ አገዛዝ በአማራ ክልል ትጥቅ ለማስፈታት በሚል እየወሰደ ያለው የሰብአዊ መብት ጥሰትና በሌላ በኩል በጎን ከሚደግፈው ኦነግ ሽኔ ጋር ታንዛኒያ ላይ በዝግ ድርድር እያደረገ ባለበት ወቅት በኦነግ ሽኔ ስም እየተፈጸመ ያለውን የሰብአዊ መብት ጥሰት ጥቃትና የመብት ጥሰት በተመለከተ ተገቢውን ትኩረት እንዲሰጥ እነዚሁ ተበዳዮች መጠየቃቸውን ምንጮቹ አስታውቀዋል። ይህ በእንዲህ እንዳለ ኦነክሽን የሚባለው እንቅስቃሴ በኦሮሚያ ክልል ባለስልጣናት ከጀርባ የሚታዘዝና የነሱን የጥፋት ዓላማ ለማሳካት የተቋቋመ መሆኑን የኦሮሞ ብልጽግና ፓርቲን በመወከል በህዝብ ተወካዮች ምክር ቤት አባል የሆኑት አቶ ሃንጋሳ ኢብራሂም ከዚህ ቀደም የገለጹ ሲሆን ጠቅላይ ሚኒስትሩ ሽመልስ አብዲሳና የክልሉ ብልጽግና ጽህፈት ቤት ኃላፊ ፍቃዱ ተሰማን ተጠያቂ የማያደርጉ ከሆነ እሳቸው ትዕዛዝ እየሰጡ ጭፍጨፋው እንደሚፈጸሙ በወቅቱ መናገራቸው አይዘነጋም። ሰሞኑን የተወሰደውን የአቶ ግርማይ ሽጥላ ግድያንም በተመለከተ ራሳቸው እየገደሉ ማልቀስ ያቁበታል በማለት አስተያየታቸውን በማህበራዊ ሚዲያ አስፍረዋል። በጎረቤት ሱዳን ውስጥ ከተጀመረ ሁለት ሳምንት ያስቆጠረው የእርስ በርስ ጦርነትም ዘላቂ እልባት ካላገኘም ከሶሪያና ከሊቢያም የከፋ እልቂትም ሊከሰት እንደሚችል አንድ የአገሪቱ የቀድሞ ከፍተኛ ባለስልጣን አስጠነቀቁ። የሱዳን ወታደራዊ ኃይሎች በድሮኖች የታገዘም ጥቃትም ካርቱም አቅራቢያም አካሄዱም የፈጥኖ ደራሹም ኮንቮይ መመታቱም ተሰማ። ከሁለት ዓመት በፊትም ስልጣናቸውን በወታደራዊ ክንፍ መሪው ሌተና ጀነራል አብዱል ፈታህ አልቡርሃማን የተነጠቁትም የቀድሞ የሱዳን የሽግግር መንግስትም ጠቅላይ ሚኒስትር አብደላ ሐምዶክም በትውልደ ሱዳናዊ ቢሊዮነሩ ሞ ኢብራሂም ፋውንዴሽን በትላንትናው ዕለት በጎረቤት ኬንያ ባዘጋጀው መድረክ ላይ ባሰሙት ንግግር ፈጣሪ አያድርገው እንጂ አገራችን ሱዳን ወደ ለየለት የእርስ በርስ ጦርነት ውስጥ ከገባችም ከሶሪያም ከየመንና ከሊቢያም የከፋ ግጭትና እልቂትም ይጠብቀናል ሲሉ ጠቅላይ ሚኒስትር ሐምዱክም የሱዳን ተፋላሚ ወገኖችን አስጠንቅቀዋል። አገራቸው ሱዳን በቆዳ ስፋቷ በአፍሪካ አህጉር ውስጥም ግዙፍ መሆኗን የተለያዩ ዜጎች የሚኖሩባት መሆኑን የጠቀሱትም ጠቅላይ ሚኒስትር ሐምዱክም በአሁኑ ወቅት የሚታየው ጦርነትም በመከላከያ ሰራዊትና በሽፍቶች ወይም በአማጽያ መካከል የሚደረግ ግጭት ሳይሆን በሁለት ተመሳሳይ ቁመና ያላቸው ዘመናዊ ስልጠና በወሰዱና ግዙፍ የጦር መሳሪያ ባታጠቁ ወታደሮች መካከል የሚደረግ ግጭት ነው በማለትም የግጭቱን አሳሳቢነትን ገልጸዋል። በቃላት ደረጃም ሁለቱ የሱዳን ተፋላሚ ኃይሎችም ማለትም ሌተና ጀነራል አልቡርሃማንና የፈጥኖ ድራሽ ኃላፊው ሌተና ጀነራል መሐመድ ደጋሎ የተኩስ አቁም ስምምነት ቢያደርጉም ከመዲናይቱ ካርቱም የወጡ ዜናዎች እንደገለጹትም የሱዳን መከላከያ ሰራዊትም ንብረትነቱ የፈጥኖ ደራሹ የሆነ ኮንቮይ ወደ ካርቱም ከተማ አቅጣጫ በመጓዝ ላይ ሳለ ባደረሰው ጥቃት ማጋየቱን በካርቱም ውስጥ የሚገኘው የነዳጅ ማጣሪያም በሰው አልባ አውሮፕላኖች ወይም ድሮኖች መደብደባቸውን ዜና አገልግሎት ሮይተርስ የአይን ማኞችን ጠቅሶም ዘግቧል። ከስምንት ወራት በፊትም ድጋፋቸው ለሌተና ጀነራል አልቡርሃማን የሰጡት ጀነራል ደጋሎ ከሃዲ ካሏቸው አልቡርሃማን ጋር ለድርድር ለመቀመጥም በቅድሚያ የተኩስ አቁም መደረግ እንዳለበትም የገለጹ ሲሆን ሌተና ጀነራል አልቡርሃማን በበኩላቸው ሽፍታም ካሏቸው ጀነራል ደጋሎ ጋር ለድርድር በጭራሽ መቀመጥም አይሞከርም ማለታቸው የሚታወስ ነው። ግጭቱም እስከ አሁን ድረስ በትንሹ 528 ሰዎችን ሕይወት ቀጥፏል፣ 4600 ሰዎችም ጉዳት እንዳደረሰባቸው የሱዳን የጤና ሚኒስትር በትላንትናው ዕለት ባወጣው መግለጫም ገልጿል። እስካሁን ድረስም በ10 ሺዎች የተቆጠሩ ሱዳናውያን ሲቪላኖች ወደ ጎረቤት ኢትዮጵያ፣ ቻድ፣ ደቡብ ሱዳን፣ ግብጽ፣ ማዕከላዊ አፍሪካና ሳውዲ አረቢያ መሰደዳቸውም ተገልጿል። በኢትዮጵያ በኑሮ ውድነት ሳቢያ የተማረሩ ሰራተኞች ግብር እንዲቀነስ ለመጠየቅ ይደረጋል የተባለው ሰልፍ በመንግስት ክልከላ መሰረዙ ተገለጸ። የጸጥታ ኃይሎች ሰልፉን የከለከሉት ለሰራተኛው ደህንነት ነው ሲባል መሆኑን በሰራተኛው ስም የተቋቋመው ማህበር ገልጿል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ሚያዝያ 23 ቀን 2023 ዓ.ም በዓለም አቀፍ የሰራተኞች ቀን ሜዳ ሊያደርገው የነበረው ሰላማዊ ሰልፍ በጸጥታ ቢሮ ክልከላ መሰረዙን አስታውቆ ሰልፉ የተሰረዘው ለሰራተኞች ደህንነት ነው ሲል ለሰራተኞች መብት እቆማለሁ የሚለው የኢሰማኮ ገልጿል። ኢሰማኮ የሰራተኞች ችግሮችና ብሶቶች ይስተጋቡበታል የተባለውን የመስቀል አደባባይ ሰልፍ መሰረዙን ጠቅሶ ባወጣው መግለጫ መንግስት የኑሮ ውድነትን አገናዝቦ የገቢ ግብርን እንዲቀንስ ይጠየቅበታል ስለተባለው ሰልፍ አስቀድሞ የሰጠውን መግለጫ ታሳቢ ማድረግ
የአዲስ አበባ ሰልፍና ከ100,000 በላይ ሰራተኞች ሲሳተፉበት የተባለው ሰልፍ በመጨረሻው ሰዓት በከተማዋ ሰላምና ጸጥታ ቢሮ ተከልክሏል ተብሏል። ማክሰኞ ሚያዝያ 17 ቀን 2015 ዓ.ም ተወረተ አስቀድሞ የከተማ አስተዳደሩን ስለ ሰልፉ ማሳወቃቸውና ከሰላምና ጸጥታ ቢሮ ጋር ሲነጋገሩ መሰንበታቸውን የተናገሩት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ፕሬዝዳንት ካሳሁን ፎሎ ካላንደር በዘጋው ቀን ድምጻችንን እንዳናሰማ ተከልክለናል በማለት ሰልፉን ለማድረግ ፈቃድ አያስፈልግም እኛ ለራሳችን ደነታችን እንዲጠብቁን አሳውቀናል የአዲስ አበባ ጸጥታ ቢሮ ይህን ጥያቄ ይዛችሁ አደባባይ አትወጡም ማለን ህግና አስከብራለን ስላሉ ሰራተኛው እንዳይጎዳ አስቀረነው በማለት ምላሽ መስጠታቸው ተጠቅሷል። አስቀድሞ ለአላይን ሰልፍ ይደረጋል ብለው አስተያየት ሰጥተው የነበሩት የኢሰማኮ ፕሬዝዳንት አቶ ካሳሁን ሰልፉ መሰረዙን ያረጋግጡ ሲሆን ለሰራተኛው ደህንነት ሲባል ሰልፉን ለመሰረዝ መገደዳቸውን በመጥቀስ የተራበ ሰራተኛው ሌላ እርምጃ ተወስዶበት አስቸጋሪ ነው ብለን ለመሰረዝ መርጠናል በማለት ውሳኔውን መደገፋቸውን ገልጸዋል። ግብግቡን በማስቀረት የሰውት ማዳን መምረጣቸውን የተናገሩት ፕሬዝዳንቱ ባለፈው ሳምንት በሰላምና ጸጥታ ቢሮ መሪነት ከፖሊስ ጋር ስለ መርሃ ግብሩ ሲነጋገሩ አሁን ታይምላሽ እንደነበር ገልጸው ቅዳሜ ስለ ሰልፉ መልእክትና ጥያቄ መግለጫ መስጠታቸውን ተከትሎ ክልክላ እንደገጠማቸው ተናግረዋል። የጸጥታ ቢሮውን ለማሳመን ያደረጉት ሙከራ ይህን ጥያቄ ይዛችሁ መውጣት አትችሉም በሚል ምላሻቸው እንደጸና የሰልፉን መሰረዝ አስተካክሎ በሰጡት በዚሁ ማብራሪያ ተናግረዋል። ሰራተኛው ሰልፉን መከልከሉን አውቆ እንግልት እንዳይገጥመው የኢሰማኮ ፕሬዝዳንት አደራ ማለታቸው የተጠቀሰው ዘገባ ከ800,000 በላይ አባል ሰራተኞችን ያቀፈው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ በሜዴ በዓል መንግስት የገቢ ግብር እንዲቀንስ ዝቅተኛ ደሞዝ ወለል እንዲወስን የኤጀንሲ ሰራተኞች 20/80 ክፍያ ገቢራዊ እንዲደረግ እንዲሁም የመደራጀት መብት እንዲከበር ሊጠይቅ ወስኖ እንደነበር ጠቅሷል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የኢትዮጵያ መምህራን ማህበርና ሌሎችም ሙያ ማህበራት በአገዛዙ ቁጥጥር ስር ያሉ ሲሆን በስልጣን ላይ የሚቀመጡት መሪዎች ከአገዛዙ ባለስልጣናት ጋር ግንባር ፈጥረው የሰራተኛና መምህራን ጥያቄ እንደሚያዳፍኑ ተደጋግሞ ሲጠቀስ ቆይቷል። ይህ እንዲህ እንዳለ ከሐምሌ 1 ቀን 2015 ጀምሮ ደሞዝ ይጨመርላቸዋል፣ ጥቅማጥቅማቸው ይስተካከላል በሚል ባዶ ተስፋ የተሰጣቸው የዩኒቨርሲቲ መምህራንም ከዚህ ቀደም የስራ ማቆም አድማ ያደረጉበት ጥያቄ ዛሬም ድረስ ባለመመለሱ በቀሩትም ሁለት ወራት አገዛዙ ጥያቄውን ይመልሳል የሚል እምነት ስለሌላቸው ራሳቸውን ለተቃውሞ እንዲያዘጋጁ መምህራን ጥሪ ያቀረቡ ይገኛል። ጋዜጠኞችን ሳይቀር በአሸባሪነትና መንግስት በመገልበጥ ጠርጥር ያለው የሚለው የአገዛዙ የደህንነትና ጸጥታ ግብረ ኃይል ባለስልጣናት አደንዛዥ እጽ እየተጠቀሙ ነው ወይ እንዲህ አይነት መግለጫ የሚያወጡት የሚል ጥያቄ መነሳት ጀምሯል። ድርጊቱ የአማራን ህዝብ ሆን ብሎ ለመምታት የሚደረገው እንቅስቃሴ አካል መሆኑም ተገልጿል። የአማራን ህዝብ ለመምታት ሲባል የተቀነባበረ ድምፅ ጭምር እየተለቀቀ ወንጀልና ፍረጃ ተጠናክሮ የቀጠለበት ያገዛዙ የጸጥታና ደህንነት ግብረ ኃይል የሚባሉት ባለስልጣናት ከዚህ ቀደም አደንዛዥ እጽ ከሚያዘዋውሩ የውጭ አገር ዜጎች የሚገኙ አደንዛዥ እጾችን ፖሊሶችና ባለስልጣናት እያወጡ እንደሚሸጡ የሚታወቅ መሆኑን በመጥቀስ በአሁኑ ወቅት ይህ ኃይል እያቀረበ ያለው ህገ መንግስታዊ ስርዓቱን በኃይል ለማፍረስና በሽብር ወንጀል ተጠርጥረው በቁጥጥር ስር የዋሉ በማለት ጋዜጠኞችን፣ ማህበራዊ አንቂዎችን፣ የፋኖ አባላትን እየወነጀለ የሚያቀርባቸው መግለጫ ባለስልጣናቱ አደንዛዥ እጽ እየተጠቀሙ ነው የሚል ጥርጣሬ እንዳለ ተገለጸ። ጋዜጠኛ ጌታቸው ሽፈራው ዛሬ ህገ መንግስታዊ ስርዓቱን በኃይል ለማፍረስና በሽብር ወንጀል ተጠርጥረው በቁጥጥር ስር የዋሉ በማለት አብዛኞቹ የታሰሩት ሚዲያ ላይ በግልጽ በሚሰሩት ስራ ነው። ለምሳሌ ጋዜጠኛ ዳዊት በጋሻውና አሰፋ ኪዳኔ መጀመሪያ ስራቸውን እንዲያቆሙ ካሜራና ኮምፒውተሮቻቸውን ዘረፏቸው፣ መንግስት የሚባለው ወንበዴ አሰማርቶ ዘረፋቸው። ዘርፈ ሽጠህ ብላ የሚል መንግስት ባለበት ሀገር ተዘርፈውም በቻሉት መጠን ስራቸውን ቀጠሉ። ማስቆም የሚችሉት አስረው መሰላቸው አሰሯቸው። የነ ዳዊት በጋሻው ሙያዊ ስነ ምግባርን የምታውቁ ሽብር አገር ማፍረስ ሲባል ሳቅና ንዴት እንደሚቀላቀልባችሁ አልጠራጠርም። ተመልከቱ እነ ዳዊት በሽብርና አገር በማፍረስ ተጠረጠሩ በማለት ዛሬ እየተሰራጨ ያለውን ሐሰተኛ ክስ ከአደንዛዥ እጽ ከሚጠቀሙ ባለስልጣናት ጋር አያይዞ አቅርቦታል። በአንድ ወቅት ማዕከላዊ እስር ቤት የውጭ አገር ዜጎች በብዛት የሚታሰሩበትን በማስታወስ የተጠረጠሩበትን ስንጠይቅ አደንዛዥ እጽ ነው ይባላል። አብዛኞቹ ውጠውት ጭምር በሆነ መንገድ እየወጣ ኤግዚቢት ይያዛል። ታስሮ ስልኩ የተያዘበት ሲፈታ አላየንም የሚባል አለ። የያዙትን አደንዛዥ እጽ እያደረጉት ነው ብለን ስንጠይቅ ያገኘነው መልስ አስደንጋጭ ነው። ለእስረኛ ደብዳቤ ታስወጣላችሁ ተብለው የታሰሩ የማዕከላዊ ፖሊሶች ይህንን ጉድ ሲናገሩ ሰምተናል በማለት አደንዛዥ እጹ ተወገደ ይባላል። ነገር ግን ደህንነትና ፖሊስ ኃላፊዎቹ ነው የሚሸጡት። በቅርቡ የአመራር ጥቅማ ጥቅም ተብሎ በሚዲያ እየተነገረ ነው።
ሳስበው የሚያዘውን እጽ የጋራ ግብረ ኃይል የሚባለው እየተጠቀመበት ነው ያጨሰው ነው በቃ በገፍ ያገኘውን አጨሶ ካልሆነ እንዴት እነዚህን ጋዜጠኞችና ማበራንቂዎች በሽብር በአገር ማፍረስ ይጠረጥራል በማለት ወንጀላውን አጣጥሏል የጋራ ግብረ ኃይሉ ማህበራዊ ሚዲያ ላይ ሲወቃቀሱ የሚውሉትን ጭምር አንድ የፖለቲካ ዓላማ ይዘው ሲንቀሳቀሱ ያስኳቸው ይላል በግል ያልታረቁ የማይግባቡትን ጭምር በአንድ አካተው ክስ እንዳቀረቡባቸው ገልጿል ዘመድኩን በቀለ ሳይቀር በህቡ ተደራጅቶ ህገ መንግስታዊ ስርዓቱን በኃይል ለማፍረስና በሽብር ወንጀል ተጠርጥረው በቁጥጥር ስር ዋሉ ከተባሉት ጋር ይፈለጋል መባሉን ተከትሎ ሲሰማው የሚጨንቀው ይመስለኛል በማለት የፈጠራ ክሱን አጣጥሏል የሁሉ ድራማ በአማራ ህዝብ ላይ ለመዝመት ነው ስልጣን እናቱ የገዛችለት ሽልጦ ይመስል ሊቀሙኝ ነው እያለ ሲነፋረቅ የከረመ ኃይል ለዛ ስጋቱ ማርኪያ የሐሰት ፍረጃውን ተያይዞታል ይህ ሁሉ የመጣው በቤተ ክርስቲያን ላይ እጃቸውን አስገብተው ያልጠበቁት ተቃውሞ ሲገጥማቸው ነው ጉዳዩን ወደ አማራ ዘንበል አድርገው ዘመቻ ጀመሩ አብዛኛውን ከላይ እንዳልኩት እያጨሱ ነው በግል ያልታረቁ በርካታ ሰዎች ከዚህ ክስ ውስጥ አሉበት በእርግጠኝነት አንዳንዶቹ እስር ቤት ሲገናኙም አይነጋገሩም በማለት ተጠርጣሪ የተባሉትና ለአንድ ዓላማ አድመዋል የተባሉት ግለሰቦች ያላቸውን የተለያየ ፖለቲካ አመለካከት ጭምር ጠቅሶ ተቃውሞን ጽፏል በአሜሪካም ቴክሳስ ግዛት ዩስተን ከተማ ወጣ ብላ ከምትገኝ አንድ ሰፈር ውስጥ አንድ ታጣቂ የ8 ዓመትም ጨቅላን ጨምሮ 5 ጎረቤቶቹን ተኩሶ መግደሉ ተገለጸ። ባለፈው አርብ እኩለ ሌሊት ላይ ድርጊቱ የተፈጸመ ሲሆን ይህ ተጠርጣሪ መሳሪያም አቀባብሎ የተኩስ ልምምድ በማድረግ ላይ እንደነበረ የገለጸው የክፍለ ከተማው ፖሊስ አንድ ጎረቤት ወደ ተጠርጣሪው ቤት በመሄድ እባክህ ልጅም እያስተኛን በመሆኑ የተኩስ ድምጽ ረበሸን ሲል ይማጸናል። ግለሰቡም ተቆጥቶ ማንንም ናገረኝ አይችልም ይህ የኔ ግቢ እስኮን ድረስም ያሻኝን አደርጋለሁ ሲል ምላሽ ይሰጣል። ጎረቤትም አገር ሰላም ብሎ ወደ ቤቱም ከተመለሰ በኋላ ግን የታጣቂው የቶክስ ርምታና ልምምድም አልተቋርጨም ነበር። የባስ ብሎ ወደ ጎረቤቶቹ በማቅናትም የቶክስ ርምታም ከፍቶ 5 ሰዎችን ገድሏል ሲል ፖሊስ በመግለጫው ጠቅሷል። ከሟቾቹ መካከል 2 ሴቶች የሞቱበትም ሁኔታም በይበልጥም ልብ የሚሰብር ሲሆን 2 ሴቶችም 2 ህፃናትን ከሞት ለመታደግም ህፃናቱ ደብቀው ላያቸው ላይ በመሆን ልጆቹ እንዳይገደሉም ከገዳዩ ሲከላከሉ እንደነበረ መገለጹ ሁኔታውን ውስብስብና አሳዛኝ አድርጎታል። ይህ ታላቅ ጀብዱ የፈጸሙትም 2 ሴቶችም በታጣቂው ግለሰብ የተገደሉ ሲሆን ከሌላ የሰጧቸው ህፃናት ግን መትረፋቸውም ታውቋል። ጥቃት ፈጻሚው ግለሰብ በማምለጡም ፖሊስም የአፋልጉኝ ዋራንትም አውጣቱም ታውቋል። የአካባቢው ፖሊስ አዛዥ ክሬንግ ኬፐርሰን ግለሰቡ ያለበትን የሚያቅም ለፖሊስም እንዲተባበር ሲል ጥሪ አቀረበ። ተጠርጣሪው ፍራንሲስኮ ኤሮፔዝ የተባለም የ38 ዓመት ሜክሲካዊ ሲሆን ሟቾቹ ደግሞ ሁሉም የሁንድራስ ዜጎች መሆናቸው ታውቋል። ተጠርጣሪው ለጊዜው ወደ አካባቢው ጫካም እንደመሸገም ተጠርጥሯል። ፖሊስም በሰለጠኑ ውሾችና በሰው አልባም አነስተኛ አውሮፕላን ወይም ድሮኖችም ጭምር በመታገዝ ግለሰቡ የገባበት ገብቶ ለመያዝ ከፍተኛ ዘመቻ እያደረገ ሲሆን ልጅም እያስተኛን ነው እባክህ ድምጽህን ቀንስ የተባለው ተጠርጣሪ ኦፕሬዝ በውድድቅ ሌሊትም ቶክስም በሚለማመድበት ወቅት መጠጥ እየጠጣ እንደነበረም የአካባቢ ፖሊስ አዛዥ ለመገናኛ ብዙሃን አክለው ገልጸዋል። 5 ጎረቤቶችም በብዛትም ጭንቅላታቸው አካባቢም ተተኩሶባቸው ወዲያውኑ ህይወታቸው ማለፉን የሆስፒታል ምንጮችም ዘግበዋል። ከቅርብ ጊዜያት ወዲህም በአሜሪካ ውስጥ እየተጠናከረ የመጣው የህገወጥ የጦር መሳሪያ ዝውውርና የህገወጥ የጦር መሳሪያ ግድያም በተመለከተ የአሜሪካ አስተዳደር የፕሬዝዳንት ጆ ባይደን በቀጣዩ ዓመት በሚካሄደው የምረጡኝ ዘመቻ ላይ ከፍተኛ ፍልሚያና የመነጋገሪያ ርዕስ ይፈጥርበታልም ተብሎ ተሰግቷል። የጸጥታና የደህንነት የጋራ ግብረ ኃይል የሚባለው በሐሰት የወነጀላቸው በቁጥጥር ስር የዋላቸው ጋዜጠኞች፣ ማህበራዊ አንቂዎች፣ ፋኖ አባላትና ምሁራንን ጨምሮ በውጭ ሀገር እፈልጋቸዋለሁ ያላቸው ፖለቲከኞች፣ ጋዜጠኞች፣ ማህበራዊ አንቂዎችን በተመለከተ ሐሰተኛ መግለጫ እያወጣ ከጸረ ኢትዮጵያ ኃይሎች ጋር ተባብረዋል በማለት የወነጀለ ሲሆን በተቃራኒው ኢትዮጵያን ለማፍረስ የሰሩት ሁሉ ቀይ ምንጣፍ ተዘርግቶላቸው የመንግስት እንግዳ መሆናቸው እየተገለጸ ነው። በኦሮሞ ብሔር ተወላጅ የሆኑ ባለስልጣናት በበላይነት የሚመሩ የመከላከያ ሰራዊት፣ የፌዴራል ፖሊስን፣ የደህንነት ተቋማትና የፖሊስ ተቋማት የተቀናጁበት የጸጥታና ደህንነት የጋራ ግብረ ኃይል ዛሬም የውንጀላ መግለጫ ያወጣ ሲሆን አስቀድሞ በቁጥጥር ስር የዋላቸው መምህርትና ጋዜጠኛ መስከረም አበራን ጨምሮ ምሁራንን
ማህበራያንቄዎችና ጋዜጠኞችን ፖለቲከኞችን በውጭ ሀገር ከሚገኙ ጋዜጠኞች ማህበራያንቄዎች ፖለቲከኞችና የተለያዩ ግለሰቦች ጋር በማጣመር ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል ለማፍረስ እየተንቀሳቀሱ ነበር በማለት ጽንፈኛ የሚል ታፔላ በለጠፈባቸው እነዚህ ኃይሎች የኢትዮጵያ አንድነት ከማይፈልጉ የውጭ ጸረ ሰላም ኃይሎች ጋር ተቀናጅተው መንግስትን በኃይል ለማስወገድ ሲሰሩ በቁጥጥር ስር የዋሉትንም ከኢንተርፖል ጋር ተባብረን አገር ቤት እናመጣለን የሚል ማስፈራሪያ አካቶ መግለጫ ያወጣ ሲሆን በተቃራኒው ጸረ ኢትዮጵያ አቋም የነበረው ግለሰብ ከኬንያ በአገር ቤት የመንግስት እንግዳ ሆኖ እየተዝናና መሆኑም ተገልጿል። ረሺድ አብዲ ኬንያ በሚገኝ በአንድ እንግሊዛዊ የግል የደህንነት ተቋም በኩል ኢትዮጵያን በቅጥረኝነት በሐሰት መረጃ ሲወጋ የከረመ ሰው እንደነበር የጠቀሰው ከሀገር ቤት የወጣው መረጃ ሰሞኑን እንድትበተን ሲሰራባት ወደነበረችው ኢትዮጵያ ተጋብዞ መምጣቱ ተጠቅሷል። ይህ ሰው በጦርነቱ ለሀገራቸው የተዋደቁ የጸጥታ ኃይሎችን ስም በሐሰት ሲያጎድፍ የከረመ፣ በአንጻሩ ከውጭ ሀገር ሳይቀር መጥተው የጸጥታ ኃይሉ መለዮ ለብሰው ጠላትን የተፋለሙት አገር ቤት ሆነው ከአገር ህልውና ጎን የቆሙ ጠላት ተደርገው ተፈርጀው ለእስር መዳረጋቸውን በመጥቀስ መልእክቱ ግልጽም አደገኛም ነው። አገር አፍራሽ እንዲህ በገዢዎቹ ተፈላጊ ተወዳጅ ሆኗል። በዚህ ወቅት የገዢዎቹ መመዘኛ ጸረ ኢትዮጵያዊነት ነው። በአንጻሩ ለአገር የቆመ ጽንፈኛው እየተባለ እየተፈረጀ እየተጠቃ ይገኛል በማለት ጋዜጠኛ ጌታቸው ሽፈራው ድርጊቱን አጋልጧል። ይህን የስርዓቱን ባህሪ መጀመሪያ ማስረዳት ያለብን ለሀገር ህልውና ለተዋደገው የጸጥታ ኃይል ነው። በሐሰት ደፋሪ ጨፍጫፊ ብለው በዓለም ያወገዙት ድል ሲያደርግ የተሸነፈ አስመስለው ያቀረቡት ሁሉ ክብር ተሰጥቷቸዋል። ከእሱ ጋር ምሽግ ውስጥ የከረሙ ሲቆስል ያሳከሙት ደም የለገሱት እንዳይራብ ስንቅ እንዲድን መድኃኒት ያቀረቡለት ስሙ እንዳይጠፋ የተከላከሉለት ጠላት ተደርገዋል በማለት በአገዛዙ በኩል እየተወሰደ ያለውን እርምጃ በንጽጽር አቅርበዋል። በዚህ ወቅት ስርዓቱ የደም ዋጋ የከፈለውን የጸጥታ ኃይል የከዳውን ያህል ማንንም አልከዳም። የጸጥታ ኃይሉ በገዢዎቹ እንዝላልነት በተደጋጋሚ ከመመታቱ ባሻገር ከጎኑ የወደቁት አካላቸውን ያጡት በርካታ መስዋዕትነት የከፈሉትን ዋጋ ለማሳጣት የሰሩትን አክብሮ አብረውት የተዋደቁትን እያሳደደ ያለው የጸጥታ ኃይሉ ከከፈለው ዋጋ በተቃራኒ ስለቆመ ነው። የጸጥታ ኃይሉ አገር ለማዳን ህይወት እንዳልሰጠ አገር አፍራሾቹ የገዢዎቹ ወዳጅ ተደርገዋል። ይህን ለእያንዳንዱ የጸጥታ ኃይል ማሳየትና ማስረዳት እንደሚያስፈልግም ገልጿል። የከፈለውን ዋጋ በጀግንነት የወደቁትን ወንድም እህቶቹን መስዋዕትነት እንዴት እንዳረከሱት ለማስታወስ አለብን። ከሱ ጋር አገር ለማዳን የወጡ የወረዱ በጠላትነት ተፈርጀው አገር ለማፍረስ የሰሩት ነገም አገር ለማፍረስ የሚሰሩት የተሰጣቸውን ክብር እንዲያዩ በተደራጀ መልኩ ማስታወስ ይገባል ብለዋል። ክብርና ዋጋውን ያዋረዱ በጸረ ኢትዮጵያ አቋማቸው በገዢዎቹ የተሰጣቸውን ሞገስ እንዲያውቁ ማድረግ እንደሚያስፈልግም ጠቅሰዋል። ጠቅላይ ሚኒስትሩ ከህወሓት ጋር ያደረጉትን ስምምነት መሰረት አድርጎ ሁለት ሀገር ለመፍጠር የሚያደርጉትን እንቅስቃሴ እንቅፋት ይፈጥራል በሚል በአማራ ህዝብ ላይ የተጠናከረ ዘመቻ በመክፈት የአማራ ምሁራን፣ ጋዜጠኞች፣ ማህበራዊ አንቂዎች፣ ፖለቲከኞችና በተለያየ በጎ አገልግሎት ላይ የተሰማሩ ግለሰቦች ሳይቀር በማንነታቸው ሳቢያ ተሳደው እየታሰሩ ሲሆን በአሁኑ ወቅት አዲስ አበባ የተለያዩ ተቋማት ጭምር ወደ እስር ቤትነት ተቀይረው አገሪቱን የአማራ እስር ቤት ለማድረግ በከፍተኛ ደረጃ እየሰሩ መሆኑ በወቀሳ እየቀረበ ይገኛል። የሮማው ካቶሊክ ሊቀ ጳጳስ አቡነ ፍራንሲስ ለውጭ ዜጎችና ስደተኞች በራችሁን አትዝጉ ሲሉ ለሃንጋሪ መልእክት አስተላልፈዋል። የሮማው ካቶሊክ ሊቀ ጳጳስ አቡነ ፍራንሲስ ሃንጋራውያን በስደተኞችና በውጭ አገር ዜጎች ወይም ከኛ በተለዩ በሚሏቸው ሰዎች ላይ በራቸውን እንዳይዘጉ ሲሉ ጥሪ አቅርበዋል። አቡነ ፍራንሲስ በሃንጋሪ ቡዳፔስት አደባባይ ያደረጉትን ንግግር ከ50,000 በላይ ሰዎች መታደማቸው የተገለጸ ሲሆን አቡነ ፍራንሲስ በአውሮፓ ብሔርተኝነት እየጨመረ መምጣቱን አደጋውንም አንስተዋል። በዚሁ መልእክታቸው በወንጌል አውድ ያስቀመጡት የሮማው ሊቀ ጳጳስ አቡነ ፍራንሲስ ለስደተኞች በሮችን መዝጋት ከኢየሱስ ክርስቶስ አስተምሮ ጋር የሚቃረን ነው ብለዋል። የአቡነ ፍራንሲስ መልእክት ከጠቅላይ ሚኒስትር ቪክተር ኦርባን ጸረ ስደተኛ ፖሊሲ ጋር ተቃራኒ መሆኑ ተገልጿል። የአገሪቱ ጠቅላይ ሚኒስትር ኦርባን ሃንጋሪ ወደ ስደተኛ ሀገር እንድትለወጥ እንደማይፈቅዱ መናገራቸውና ለዚህ ምክንያት ሲጠቅሱ ሌሎች የአውሮፓ ሀገራት የስደተኛ ሀገር በመሆን በሀገሬው ተወላጆች ዘንድ የማይታወቁ መሆናቸውን ጠቅሰዋል። የ86 ዓመቱ የሮማ ካቶሊክ ሊቀ ጳጳስ አቡነ ፍራንሲስ በዚሁ ስብከታቸው ላይ ሃንጋሪዎች ኢየሱስን ለመከተል ከፈለጉ የተዘጋውን የግላዊነት በሮች ለችግረኞችና ለተሰቃዩ ሰዎች መክፈት አለባቸው ብለዋል። ሊቀ ጳጳስ አቡነ ፍራንሲስ ድህነትን የሚሸሱ ስደተኞች አቀባበልና ውህደት ሊደረግላቸው ይገባል በማለት እንደሚያምኑ መናገራቸውን ንግግራቸውን መሰረት ያደረገው የሮይተርስ ዘገባ ያመለክታል። የዩክሬንና ሩሲያን ጦርነት ተከትሎ በተለይም በሚሊዮን የሚቆጠሩ ዩክሬናውያን ሃንጋሪን ጨምሮ ወደ ተለያዩ አውሮፓ
هاجرات ببزات السددوسيون سدتو زاريم درسن دالابكا ألف ألف ميوتو مرجعو تشغل سالو يبريدو كتير مرجع منشنو زاريالون زناوتشنا زناتشو زناون ستادم طلقو ياتشو يبريدو بيت سبوتشنا دماتشو تشمسكانا تشندرساتشو يبريدو افشال سيتو تشانالا تشنن سبسكرايب على درقاتشو سبسكرايب بمدرق بتشماريم يدول ملكتون بمجان يبريدو بيت سب مكلاكل تشماري قلبتن دتونم باكبروتن تايقالن ندوترو هلو يبريدو بيت سبوتش برنامج تشاتشنن لايك بمدرق شير بمدرق استيتو تشاتشون بمستط አብሮነታችሁን ትገልጹ ባክሮትን ጠይቃለን በድጋሚ እናመሰግናለን ጤና ይስጥልን